የታላቁ ዳሴ ግድብ ዋና አስፋስኪያጅ ኢንጂነር ስመኛው በቀለ ዛሬ ጧት በመስቀል አደባባይ ሞተው ተገኙ። በዚህ ጉዳይ ጋር በተያዘ ባልደረባችን ሙባረክ መሐመድ ኢንጂነር ስመኘው በቀለ በተገደለበት አካባቢ መስቀል አደባባይ ነው የሚገኘው ያለውን ተጨማሪ ነገር ይነግረናል። እንዴቱላህ ሙባረክ እስ ያጠቃላይ መስቀል አደባባይ ጋር ነው ያለውና ኢንጂነር ስመኘው የተገደሉበት ወይ ሞት የተገኙበት አካባቢ ነውና እስ ያለው ነገር ምንድነው የታዘብከው ያገኘው መረጃ ካለ አካፍል። አመሰግናለሁ አንተነ። እንግዲህ ዛሬ ረፋድ ላይ የተሰማው ዜና መላው ኢትዮጵያንን ያሳዘነ ዜና ነው። ላለፉት 6 አመታት እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ፕሮጀክትን በዋና ስራ አስኪያጅነት ሲመሩ የነበሩት ኢንጂነር ስመኘው በቀለ ዛሬ ማረፋቸውን ተሰምቷል። እንግዲህ ዛሬ በዚህ በአዲስ አበባ መስቀል አደባባይ መኪናቸው ውስጥ ነው ሞተው የተገኙት። እንግዲህ የዋናው የሞታቸው መንስኤ ምን እንደሆነና በዋናነት በዚህ ሁኔታ ውስጥም በአጠቃላይ ምርመራዎች እጅግ በጣም አስፈላጊ በመሆናቸው ፖሊስ የሞተው የተገኙበትን መኪና ለበለጠ መረጃ እንዲሁም ማስረጃ ለማሰባሰብ የፎረንሲክ ምርመራ ለማካሄድ ወደ ፎረንሲክ ምርመራው ለሚካሄድበት አካባቢ ወስዷል። እንዲሁም አስክሬናቸውም ወደ ቅዱስ ጳውሎስ ሆስፒታል መሄዱን ነው የሰማነው። በአጠቃላይ እንግዲህ የመላው ኢትዮጵያን እንዲሁም በሄር በረሰቦችና ህዝቦች አሻራ የሆነውን
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ላለፉት 6 አመታት ሲመሩ የቆዩ እንዲሁም እንደሚታወቀው እንግዲህ የግድቡ የሚገኝበት ጉባ አካባቢ ያለው የአየር ጸባይ ጅግ በጣም አስቸጋሪና በጣም ለመንቀሳቀስም ጅግ በጣም አዳጋች ሆነ በጣም በከፍተኛ የአስቸጋሪ የአየር ጸባይ ውስጥም ሆኖ ላለፉት 6 አመታት ይሄንን ፕሮጀክት በስራ አስኪያጅነት ሲመሩ የቆዩ ትልቅ የኢንጂነሪንግ ባለሙያ ናቸው እናም በዋናነት ይህ የምህንድስና ስራቸው እንግዲህ በኢትዮጵያ የኃይል ዘርፍ ውስጥም የተለያዩ ትልልቅ የኃይል ማመንጫ ፕሮጀክቶች ግንባታን በባለሙያነት እንዲሁም በስራ አስኪያጅነትም መርተዋል ኢንጂነር ስመኘው እንግዲህ ዛሬ እዚህ መስቀል አደባባይ ላይ ሞቶ ተገኝቷል ቀደም እንዳልኩት እዚህ መስቀል አደባባይ ላይ የሳቸው መኪና ወይም ሞቶ የተገኙበት የተባለበት መኪና በሚገኝበት አካባቢም ሰዎች በርካታ ሰዎች ተመልክቻለሁ እዛ አካባቢ ፖሊስ ምርመራ ያካሄደ እንዳለም ነው የተመለከትኩት በዋናነት እንግዲህ ወደዚህ የቀጣ ያየር ስርጭት ከመግባቴ በፊትም ያነጋገርኳቸው እዚህ አካባቢ የሚገኙ ሰዎች በኢንጂነሩ ሞት ጅግ በጣም እንዳዘኑ ጅግ በጣም ከፍተኛ የሐዘንና ቁጭት ስሜት እንደተሰማቸውና ኢትዮጵያ ዛሬ ትልቁን የኢንጂነሪንግ ባለሙያ ማጣቷን ነው የገለጹልኝና በአጠቃላይ እዚህ አካባቢ ያለው መንፈስ ይሄንን ይመስላል አንተነ ኢትዮጵያ እንገል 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 አንድነት